እንግዲህ በኢትዮጵያ አሁን ታዲያ እንዳለው በዓለም አቀፍ ደረጃ እና በቤተክርስቲያንም የተነሱ ወረርሽኞችን በአግባቡ አጥንቶ ጽፎ ሰንዶ የማስቀመጥ ባህል በኢትዮጵያ ደረጃ ብዙም የለም። እንደ ቤተክርስቲያንም እንደ ሀገርም ማለት ነው። በተለይ በቅዱስ ዲዮናስዮስ ዘመን የተከሰተውን ወረርሽኝ ተከትሎ አይሁድና አሕዛብ የቅርብ ሰዎቻቸውን ዘመዶቻቸውን በቅርብ የሚያውቋቸውን የበሽታውን ምልክት ሲያዩ ውጭ ሜዳ ላይ አውጥተው ይጥሏቸው ነበር። አያስታምሟቸውም ነበር፣ እንክብካቤ አያደርጉላቸውም ነበር። 9000 ሰዎች አዲስ አበባ ላይ ያለቁበት በኢትዮጵያ ደረጃ እስከ 50000 ድረስ የሚገመት እዚህ ያለቀበት የ1911 ዓመተ ምህረት ስፓኒሽ ፍሉ በእኛ ዘመን ከህዳር 7 በዋናነት የቆየው የመጣው ወደ መያዝያ ግንቦት ሰኔ አካባቢ ገብቷል። ግን ትልቁን ህዝብን በመደዳ ያረገፈው ግን ከህዳር 7 እስከ ህዳር 21 ስለነበር በ14 ቀናት ውስጥ ስለነበረ የህዳር በሽታ የሚል ስያሜ የተሰጠው ትልቁ ወረርሽኝ ነው። ኢትዮጵያ ቤተክርስቲያን አይናማ የተባሉ ሊቃውንቶቿን ያጣችው በወረርሽኝ ዘመን ነው። ብዙ መጽሐፍ ሊያስነብቡን የሚችሉ ብዙ እውቀቶችን ትተውልን የሚሄዱትን ሊቃውንቶቻችን አጥተናል። ወረርሽኝ ሰላም ጤና ይስጥልን ተመልካቾቻችን። ባሳለፍነው ሳምንት መርሃ ግብራችን ከተላለፈው ወረርሽኝ በቤተ ክርስቲያን ውስጥ ቀንጨብ አድርገን አስመለከትናችሁ። ዛሬም ሁለተኛውንና የመጨረሻውን ክፍል ይዘንላችሁ ቀርበናል። በየዘመኑ በተፈጠሩ ወረርሽኞች የህዝብ ክርስቲያኑ ምላሽ ምን ይመስል እንደነበረ ይዳሰሳል። ከዲያቆን ታደሰ ወርቁና ዶክተር ዮሐንስ አድገህ ጋር ያደረግነውን ቆይታ ዛሬ ማስቀጥለናል። ተከታተሉን። ኢትዮጵያ ውስጥ ከነበሩት ተከስተው ከነበሩት ወረርሽኞች መካከልም በ12ኛው መቶ ክፍለ ዘመንም በተለይ የአረብ ጸሐፊያን ያስቀመጧቸው በ1215 ዓ.ም አሳ፣ በ1251 ዓ.ም ደግሞ ፋሳ የሚሉ ወረርሽኞች በኢትዮጵያ መከሰታቸውን እነዚህ ጸሐፊዎች ያስቀመጧቸው ምንትኖች አሉ። እንግዲህ ቀደም ብሎም እንደተጠቀሰው በተለይ በዓለማችን በነበረው ወረርሽኝ በአስከተለውም ጉዳት ምልክት የታየባቸውን ወደ ሜዳ አውጥቶ ይመጣል፣ የሞቱትን ደግሞ በጅምላ የመቅበር የማቃጠል እና ሌሎች ከሰው ልጅ የማይጠበቁ ጭካኔ የተሞላባቸው እርምጃዎች ይወሰዱ የነበረበትም ሁኔታ አለና በጣም አነጋጋሪ የሚሆነው አሁን በተለይ በቤተ ክርስቲያን ታሪክ ውስጥ የህዝበ ክርስቲያኑ ምላሽ ምን ይመስል ነበረ የሚል ነው። በዓለማችንም ሀገራችን ውስጥ እስከ ቅርብ ድረስ አባቶቻችን ይወስዱት የነበረው እርምጃ ምን ይመስል ነበረ? በተለይ በቅዱስ ዲዮናስዮስ፣ በቅዱስ ቆጵሪያኖስ እና በቅዱስ አውሳቢዮስ ዘመን በተከሰቱት የወረርሽኝ ዘመናት የክርስቲያኖች ሚና በጣም ጎልቶ ሲወጣ ታየዋለ። በተለይ በአይሁድና አሕዛብ የቅርብ ሰዎቻቸው በተቀርችን በጣም ይሄ በጣም ብታነቡት በጣም ወር በጣም ልብን ይሰብራል። የተከሰተው ክስተት ዲዮናስዮስ የጻፈውን ስትመለከቱ ማለት ነው።
ምንድን ነው የሆነው መሰረት? በተለይ አህዛብ ያደርጉ የነበሩት ነገር ምንድን ነው? ገና ምልክቶቹ በሽተኛው ላይ የበሽታው ወይም ደግሞ የወረርሽኝ ወይም ፈንጣጣ ሊሆን ይችላል፣ ኩፍኝ ሊሆን ይችላል፣ ብቻ የሆነ ነገር ሊሆን ይችላል። ገና ምልክቱን ሲያዩ አውጥቶ ሚዳለት ይህን ያደርጋሉ። ይሄን ማድረግ ባይችሉ እንኳን ምንድን ነው የሚያደርጉ? በጣም የራሳቸው ቅርብ ሰው ሚስት ባሏን ሚስት ባሏን ትታ ባል ሚስቱን ትቶ ልጆች ወላጆቻቸውን ጥለው የሚሰደዱበት ሁኔታ ነው የተፈጠረው ነበር። በዚህ ሰዓት ነው እንግዲህ ክርስቲያኖቹ ብቅ ያሉት ማለት ነው። እንግዲህ በዛን ዘመን ክርስቲያኖች በጣም ይጠላሉ፣ ግርፋት ይደርስባቸው፣ በስቃይ ነው። በነገራችን ላይ ያለ ክርስትና ራሱ እንደ ወንጀል የሚቆጠርበት ሰዓት። ክርስቲያኖቹ ግን የሚያደርጉት የነበሩት ተመልከቱ፣ የራሳቸው የቅርብ ሰዎች ይሁን የጨከኑባቸውን አህዛብና አይሁድን በሞት እየተረማመዱ ማለት ነው። የተረማመዱ በር የተዘጋባቸውን በራቸውን እየከፈቱ አስታማሚ ያጡትን አልጋቸውን ለቀው እያስታመሙ ሜዳሌ የጣሏቸው አህዛብ ሜዳሌ የጣሏቸውን ከሜዳ አንስተው ቤታቸው አምጥተው ያስታሟቸው ነበር። በዚህ የተነሳ በነገራችን ላይ በዚህ የተነሳ ክርስቲያኖች እነሱን አትርፈው እነሱ በበሽታው እያዙ ነበር እና ቅዱስ ዲዮናስዮስ ምንድን ነው ያለው? ጌታቸውን አምላካቸውን እኮ ሲመስሉ ነው ይላል። ዛሬ ክርስቶስ አለ። በነገራችን ላይ ብዙዎቹ ደግሞ አጋጣሚ ሆነው በሽታዎቹ በዲዮናስዮስ ዘመንም በቆጵሮስ ዘመንም የተከሰተው ወረርሽኝ በፋሲካ ዘመን የተከሰተው ክርስቶስ ራሱን የፋሲካ በግ የፋሲካ አማናዊ በግ አድርጎ የአዳምን ሞት ወስዶ ለአዳም ሕይወት እንደሆነ ሁሉ ክርስቲያኖች ይላል ዲዮናስዮስ፣ ክርስቲያኖች የአሕዛብን ሞታቸውን እየወሰዱ ሕይወት ይሰጧቸው ነበር። በዚህ የተነሳ በነገራችን ላይ በጣም ሊሞቱ የነበሩት 10% የሚሆነው ከሞት የተረፈበት ሁኔታ በክርስቲያኖቹ ተጋድሎ ማለት ነው። ክርስቲያኖቹ ይሄን በተመለከተ ራሱ በቁጵሪያኖስ ዘመንም ተመሳሳይ ነው ነገር ይችላል። በቅዱስ ቁጵሪያኖስ ዘመንም ይኸው ክስተት ነው የተከሰተው። አሕዛብ እና አይሁድ ያደረጉ የነበሩት ምንድን ነው? የጣሉ መሸሽ ነው፣ የጣሉ መሄድ ነው። ክርስቲያኖቹ ደግሞ ወደዛ ነው የሚሄዱት፣ ወደ ታመሙት የታመሙትን እያስታመሙ የሞቱትን በክብር እየቀበሩ እየቀበሩ ይመስ አውሳቢዎስ በቤተክርስቲያን ታሪክ ላይ የዚህ ምክንያት ይጠቅሳል። ነገራችን ለምንድን ነው አህዛብ ጥለው የሚሄዱት ክርስቲያኖች ደግሞ ወደ ሞት ሄደው የሞቱትን እያስታመሙ የሚያድኑበት ምክንያት ምንድን ነው ይልና ሁለት ምክንያት ይጠቅሳል ቅዱስ አውሳቢዎስ። የመጀመሪያ የሚጠቅሰው ምንድን ነው? የሮም የባዕድ አምልኮ ስርዓት ራስን ለሌላው መስዋዕት የማድረግ የፍቅርና የርራይን ህይወት አልገነባም። በቃ ሰልፍ ፕሮቴክሽን ነው፣ ሰልፍ ፕሪዘርቬሽን ነው እንጂ ለሌላው መሞት እንደሚቻል ይሄን አልገነባም። አንዱ ምክንያት ይሄ ነው። ሁለተኛው ምክንያት ብሎ የሚጠቅሰው ምንድን ነው? የአሕዛብ ካህናት ማለት ነው ፍቅርንና ርኅራኄን መገንባት የሚያስችላቸው የመሰረተ እምነት መሰረትና የትውፊት ልምምድ የላቸው። ስለዚህ ይህን ሊያመጡ አልቻሉም። ነገር ግን ክርስቲያኖቹ ግን ከነሱ በፊት ከነበሩት ቅዱሳን አባቶቻቸው ከክርስቶስ የተማሩ ስለሌላው መስዋዕት መክፈል ነው። ለዚህ ነው ክርስቲያኖች ይህን ዋጋ የከፈሉት የሚል ለዚህ ክርስቲያኖች በሶስቱም ዘመን ነው። በነገራችን በቅዱስ አውሳፊዎስም ዘመን፣ በቅዱስ ቁጵሪያኖስም ዘመን፣ በቅዱስ ዲዮናስዮስም ዘመን ያውም ደግሞ ጨካኙና ገዳዩ ኡሊያኖስን የተባለው ንጉሥ በክርስቲያኖቹ የበጎ አድራጎት ስራ ተማርኮ
አዛር እንዲማድረግ አለባችሁ ብሎ አዋጅ እስከማወጅ አድርሶታል ማለት ነው። እንደው እዛ ደብዳቤው ላይ ኡሊያኖስ ሲጻፉ ምንድነው በግልጽ የጻፈው ማለት ነው ክርስቲያኖች የሚያደርጓቸው ለምንድነው ለደሆች ለዳሃደጎች በብሽታ ለተጠቁት ወይን ማሰጧቸው ስንዴ ማሰጧቸው ገንዘብ ማሰጧቸው ለሚጓዙ መንገድ ለሚጓዙ ሰዎች ማረፊያ ቤት ይማሰጧቸው ይያል ይሞገታል። ነገር ግን የኡሊያኖስ ደብዳቤም ሆነ የኡሊያኖስ ትዛዝ ግን አልተሳካም። ያልተሳካው ቅድም በተቀሰሉት ሁለት ምክንያቶች ያን መገንባት የሚያስችል ምንም አይነት ነገር የለም። እሱ ራሱ ኡሊያኖስ እንኳን ንጉስ ኡሊያኖስ ይሄን እንዲህ በክርስቲያኖች እሴት ተማርኮ ይሄን እንዲህ እሱ ቀደም ብሎ ክርስቲያን ነበር፣ በኋላ ነው ወደ አህዛብነት የተቀየረው። ስለዚህ የክርስቲያኖችን የስነ ምግባርና የግብረ ገብ እሴት ህይወቱ አድርጎ የኖረ ሰው ከዛም የሚነሳ ነው። ስለዚህ ባጭሩ በእነዚህ የታሪክ ዘመን ሁሉ ክርስቲያኖች በሃይማኖት ለሚመስሏቸው ክርስቲያኖች ብቻ ሳይሆን በሃይማኖት ለማይመስሏቸው አህዛብና አይሁድ ዋጋ ከፍለው ራሳቸው ለሞት አሳልፈው እየሰጡ እንዳይራቡ እንዳይጠሙ አስተማሚ አጥተው እንዳይቸገሩ እያሳመው ይህን ሁሉ አድርጓቸው ነበር። ይሄ ትልቅ የዛን ዘመን እሴት ሀገራችን ኢትዮጵያ በተለያዩ ዘመናት ሲከሰትም የነበረው ምላሽ ምን ይመስላል? እመለሳለሁ። የሚጨምሩት ነገር እዚህ ላይ የህዝብ ክርስቲያኑ ምላሽ በመጀመሪያው ላይ የነበረው የመጀመሪያው ቤተክርስቲያን ከተቆረቆረችበት ጊዜ በክርስቶስ ከተመሰረተችበት እስከ 300 400 ክፍለ ዘመን ድረስ በነበረው ውስጥ አሁን የተነሱ በሽታዎችን ለመከላከል የነበረውን ጥባት የነበረውን ድፍረት ጥንካሬ ከክርስቶስ ብዙ የራቁ አይደሉም። ብዙ ከክርስቶስ ያዩትን የሰሙትን የጻፉ ሐዋርያት ያስተማሯቸው ከሐዋርያት አበው ሐዋርያት የተቀበሉት ከዛ በኋላ ሰማዕታት የተወሰዱት ይሄ ተራው የጉንፋን መሰል የሚባለው ወረርሽኝ አይደለም። ጦር ይዞ የሚወጋቸውን በሳት የሚያቃጥላቸውን ቁልቁል የሚሰቅላቸውን በሰይፍ የሚያርዳቸውን የሚቆርጣቸውን እሱን ታግሰው እሱንም ችለው ስለሆነ የመጡት ለእነሱ ለቀደሙት ክርስቲያኖች ለጥንታውያን ክርስቲያኖች በናውሳቢዮስ ጊዜ አሁን እንደተባለው በናውቆጵሪያኖስ ጊዜ ለተነሳው ወረርሽኝ በጣም ምንት ነው፣ ከባድ ፈተና አይደለም ለክርስቲያኖች፣ ይሄ ቀላል ነው። እንዲሁም የክርስትናቸውን መልካም ስነ ምግባር የክርስትናቸውን አስተምህሮ በተግባር የሚገልጡበት ጥሩ አጋጣሚ እንዳገኙ ነው የሚቆጥሩትና ከባድ አይደለም ለነሱ ማለት ነው። ይሄ በጣም ቀላል ነገር ነው ለነሱ ይደርስባቸው ከነበረው ጅምላ ፍጅት ከጅምላ ልቂት ጥላቻ በምድር ላይ እንዳይኖሩ እነሱን ለማጽዳት አዋጅ የታወጀበት ጊዜ የነበረበት ጊዜ ስለሆነ ከሰማይ የሚመጣው ይሄኛው ወረርሽኙ ከባድ አይደለም ለነሱ፣ እነሱ መድኃኒት እንደሚሆኑ ያውቃሉ። ወደ ኢትዮጵያ ስንመጣ ግን የራቀ ነው እና በተለይ እኔ ካነበብኳቸው ጽሑፎች ላይ የነበረው እንደዚህ የክርስቶስ የቤተክርስቲያን አባቶች በተለይም ደግሞ መንፈሳዊ ህይወታቸው ጥሩ የጸሎት ሰው የሱባኤ ሰው በትክክልም ያነበቧቸውን መጽሐፍተ ክርስትና ወይም መጽሐፍተ ሃይማኖት በተግባር የተረጉሙ የነበሩ ሰዎች በወረርሽኞቹ ጊዜ ከባድ መስዋዕትነት እየከፈሉ ያገለግሉ እንደነበረ አሁን ቅድም በጠቃቀስኳቸው መጽሐፍት ላይም የተጠቀሱ ናቸው። አሁን በቅርቡ በተከሰቱት በሁለቱ ላይ ምሳሌ እንዲህ ስፓኒሽ ፍሉ በሚባለው የ1911 ዓመተ ምህረት የህዳር በሽታ ወቅት በየቀኑ ሰው ሲቀጠፍና የሚቀብር ሲያጣ የቤተ ክርስቲያን አባቶች ትልልቆቹ ቅድም ታዲም የጠቀሳቸው ወልደ ጊዮርጊስ ትልቅ አባት እሳቸው እየዞሩ ምግብ በየቤቱ ያደርሱ ነበር። በር ላይ እየዞሩ እና አብሬ ከተል ነበር ይላሉ ሊቀ ማነው መስያዘን ወልደ ቂርቆስ እሳቸው መምህራቸው ስለነበሩ እየዞር እና አብረን እንሄድና ሸቀጥ ተሸክመንላቸው ሁለት ከጓደኛቸው ጋራ መምህራቸው ናቸው የሆነ ቀረብ ስል እናንተ እዚህ ቆዩ ይላሉ። ይፈሩልናል፣ ለእኛ ይሰጋሉና እንዳይተላለፍባቸው እና እሳቸው ግን ሄደው ደርሰው በራቸው ላይ የሚበላውን የሚጠጣውን አስቀምጠውላቸው ይመለሳሉ።
እና ዙሪያው እንደዚህ ያደርጋል። የሞቱ ሁሉ ይቀብራሉ። የሚቀብር ሁሉ አልነበረም። እና እንዲያውም አንዳንዱ ሰው ከሚቀብር ከመጥፋቱ የተነሳ የሚገርም ተመሳሳይ ታሪክ ከዛ ወስደውት ነው እንደሚያሳይ ነገር ባይዘው ገጥሞኛለሁ። አሁን በኮሮና በሽታ ኢጣሊያ ውስጥ አንድ ገጠመኝ አነበብኩ በማህበራዊ ሚዲያዎች ላይ ሲዘዋወርና፣ አንዱ እናቱ አረፈችበት ኢጣሊያ ላይ፣ ቀባሪ የለም፣ ቤተሰብ ነው የሚቀብረው። ሄዶ ቆፍሮ ተመለሰ እና ቆፍሮ ጉድጓድ አዘጋጅቶ መቅበሪያውን ተመልሶ እናቱን ይዞ ሲሄድ ሌላ ሰው ቆፍሮበታል የሚል ማህበራዊ ሚዲያዎች ላይ አንሳይ ነበረ። እንደገና እንትኑ ላይ ሳይ ምንድነው ይሄ ነገር በመርስያ ዘንጎልቆስ መጽሐፍ ላይ ተጽፏል። ሰዎቹ ጉድጓድ ቆፍረው ሲመለሱ ሊቀብሩ እና አስከሬን ይዘው ሲሄዱ ተቀብሮበት ያገኛሉ። በዛ ጊዜ አሁን እነዚህ ቤተክርስቲያን አባቶች ትልልቅ ስራ ይሰሩ ነበር፣ ይቀብሩ ነበር። መጀመሪያ ለታመመ ያስታምማሉ፣ ጸሎት ያደርጋሉ፣ ለታመመ ምክርና እንክብካቤ ያካሂዳሉ። ከዚህ የተረፈው ደግሞ እና እግዚአብሔር ፈቃድ ሆኖ ሲሞት ደግሞ ጸሎት ፍታት ያደርሳሉ፣ ጸሎት ያደርጋሉ። እና እንዲያውም ምንድነው የሐዲሱ መምህር አለቃ ተገኝ የዛ ጊዜ ነው ያረፉት፣ የጊዮርጊስ አስተዳዳሪ ነበሩት፣ የዛ ጊዜ ነው ያረፉት። የከተማው ከንቲባ ወሰኔ ዛማኒኤል የሚባል የዛ ጊዜ ነው ያረፉት። እና በዛ ጊዜ ብዙ ትልቅ ሰዎች ሁሉ ንግስተ ነገስታት ዘውዲቱን ታመው ነበር፣ በጣም ታመው ነበር። አልጋወራሹን ታመው ነበር፣ አልጠናባቸው መሳቸውን ያክል እንጂ ይላል። እና በዛ ጊዜ የቤተክርስቲያን አባቶች ከየትኛውም ቦታ እየመጡ እና በጣም ይንከባከቡ ነበር። ይሄ በምንድን ነው በክርስትናው ያነበብከውን የምተረጉምበት ደረጃ ላይ ስትደርስ እንደዛ ታደርጋለህ። በዛ ደረጃ ላይ ያልደረስኩም ብለህ ስታስብ ደግሞ የራስህን የመከላከል መንገድ አትሊስት ባጥልም፣ በኢትዮጵያ ደረጃ አስከሬን አይቶ ሳይቀብር ሄደ ክርስቲያን የለም። ታሞ ውሃ እህል ውሃ እያለ ያለውን እየተደበቀም ቢሆን ምንድነው የነበረው እምነት በኢትዮጵያ ደረጃ በሽታ ገባ ከተባለ ወረርሽኝ ገባ ከተባለ ከዚህ ከዛርም ከመንፈስም ጋር አንዳንድ ጊዜ ስለሚያያዝ በቀትር ሰዓት በምናም ሰዓት አይኬድም ወይ ጠዋት ላይ ገስግሰው ይሄዳሉ፣ ስንቅ ያቀበላሉ። ማታ ላይ ሄደው እንደገና የተበላበትን ዕቃ መልሰው ሲያገኙ እሱን ይዞ ይመጡና ሌላ ነገር ይዘውላቸው ይሄዳሉ። ይህን በማድረግና በመጠየቅ የታመመውን በመንከባከብ በስነ ልቦና መድኃኒትን በማድረግ ጸሎትን በማድረግ በጸሎትን በማሰብ ከሞተን በኋላ በመቅበር የክርስቲያኖቹ አርያነት ያለው ተግባር ሲፈጽሙ እንደኖሩ የቅርብ ጊዜ መጽሐፍትም የሚመሰክሩት ነው እላለሁ። መልካም። እንግዲህ እዚህ ላይ እንደውም መጨመር ቢቻል የመርስዔ ኀዘን ጓደኛ በታመመበት ጊዜም መምህራቸው ለይተው ቤት ውስጥ በማስገባት ተማሪዎች እንዳይበክሉ በማለት እሳቸው ነበረ ዕውሩ ወልደ ጊዮርጊስን ሲንከባከቡ የነበረው እና ትልቅ መስዋዕትነት ነው ያ። ምናልባት የሚጨመር ነገር ካለ እዚህ ላይ? እኔ ወደ እሱ ከመምጣቴ በፊት በጣም ዶክተር ዮሐንስ ሲናገር አሁንም የመጀመሪያው ክርስትና ዘመን ስላስታወሰኝ ነው። በጣም ለዚህ ዘመንም ጠቃሚ ነው ብዬ ስለማስብ ማለት ነው። በነበረው ዳታ በነገራችን ላይ ከክርስቲያኑ ልክ የሞት ምጣኔ ከፍተኛ የሆነው የአህዛቡ ያውም እየሸሸ ያለው ማለት ከሞት እየሸሸ ለማምለት እየታገለ ያለው በብዛት ያለ የክርስቲያኖቹ የሞት ምጣኔ በጣም ዝቅተኛ ነበር። ይሄ የሆነ በሁለት ምክንያት ነው። ይህን ቅዱስ ዲዮናስዮስም ጽፎታል፣ ቅዱስ ቁጵሪያኖስም ጽፎታል። የመጀመሪያው ምክንያት ምንድን ነው? በክርስቲያኖቹ መካከል ሁሉም በክርስቶስ ኢየሱስ ወንድማማቾችና እህታማሞች ነን የሚል የጸና እምነት አለ። ስለዚህ የክርስትናው ማህበረሰብ እንደ ማህበረሰብ የክርስቲያኑ ማህበረሰብ ጠንካራ የሆነ የፍቅር መተሳሰብ በመሃሉ ነበር። ስለዚህ ምንድን ነው የሚሆኑ ማለት ክርስቲያኑ ሲታመም አንዱ ክርስቲያን ሄዶ ያሳምመው፣ ከዛ ደግሞ አስታሞ ምን ብሎ ደግሞ እሱ በበሽታው ሊያዝ ይችላል። ያ ደግሞ ታሞ የዳነው ደግሞ መልሶ ደግሞ እሱን ያሳምመው። በዚህ ምክንያት ከሚሞቱት ይልቅ እያገገሙ የሚሉ በርካታ ነው። ይህ መረዳዳቱን መተገበር በጣም ጠንካራ ሰው አንዱ ይሄ ነው። ሁለተኛው ምክንያት ብሎ
ቅዱስ ዮናስ ያስቀመጠው ነጥብ ምንድነው? የሞቱ ምጣኔ የክርስቲያኖቹ በጣም ዝቅተኛ የሆነበት ሁለተኛው ምክንያት ብሎ ያስቀመጠው ክርስቲያኖቹ በጣም ጠንካራ ማህበረሰብ ስለነበሩና ጠንካራ ትስስር ስለነበራቸው በዛም ላይ ደግሞ ከሞት በኋላ ህይወት አለ ትንሳኤ አለ ብለው ስለሚያምኑ በሞት ፊት ጠንካራ ተስፋ ነበራቸው። በጣም ጠንካራ ተስፋ ነበራቸው። ስለዚህ ይሄ ጠንካራ ተስፋቸው ደግሞ የወረሽኝ ሞት እንዲቋቋሙ አደረገ። አሁን ብዙ ሰው በነገራችን ላይ አንድ ሰው እኮ በጣም የሚገለው ተስፋ መቁረጡ፣ ምክንያቱም አህዛብ ተስፋ ቶሎ ይቆርጣሉ። በቃ ለነሱ ዓለም ለነሱ ህይወት እቺ ምድር ነች፣ ከዚህ ውጭ የሚያስቡት የለም። ይህ ሰሞኑን እንኳን ቢቢሲ ላይ የተመለከትነው ምንድን የኒውዮርኳ ዋና ዶክተር ታክም የነበረው ዶክተር ራሱ ነበር ተስፋ ቆረጠች፣ በምታየው በምትመለከት ቆረጠችና ራሱ ወደ ማጥፋት እየደረሰ አንዱ ለክርስቲያኖች በዛን ዘመን በሞት ፊት ጠንካራ ሆኖ መውጣታቸው በተስፋ መውጣታቸው ቶሎ እንዲቋቋሙ አደረጋቸው። ሰውን መቼስ ከሞቱ ከበሽታው ይልቅ ሰው እንዲሆኑ ተስፋ መቁረጥ፣ ይሄ ሜንታል ቴራፒ። ምክንያቱም ክርስቲያኖቹ በቃለ እግዚአብሔሩ ይታነጻሉ፣ ትልልቆቹ አባቶች እየመጡ ሲታመሙ ያጠምቋቸዋል፣ ይመክሯቸዋል፣ ቃለ እግዚአብሔርን ያስተምሯቸዋል፣ ምን ይሏቸዋል። ይህ ትልቅ የተስፋ ስንቅ ነበረ ማለት ነው። ስለዚህ እኔ አንዱ እሴት ምንድን ነው ትልቁ በዘመኑ የነበሩት ብፁዓን አባቶች ሸሽተው አይደለም የተደበቁት፣ ህዝቡ መሀል ሆነው ህዝቡን እያጽናኑ እየመከሩ ተስፋ እንዳለው እያሳዩ ይገቡት ነበር። ይሄ ትልቅ እሴት ነው። እንግዲህ ኢትዮጵያ ውስጥም ስንመለከት ተመሳሳይ ነው። በነገራችን ላይ ብዙም የራቀ አይደለም እሴቱ በቀደምት ዘመን አሁን እንደምናየው እንዳይመስል። የቀደምት አባቶችን ህይወት አኗኗር ወስዶ የመተግበር ነገር በጣም የተለመደ ነበር። ይሄ በጣም በኢትዮጵያውያን ሊቃውንትም አካባቢ ሲባል እንደዚህ ወረርሽኝ ሲከሰት በተለይ ትምህርት ቤት አብነት ትምህርት ቤት በሽተኛው ለይቶ ያቆዩታል፣ ለብቻው ያቆዩታል። ይለዩትና አንድ ቦታ ያቆዩታል፣ ያሳሙታል፣ የሚደረገውን ያደርጋሉ፣ ጉባኤ ቤቶቻቸውን ይበትናሉ። ይሄ በመርስያዘን ወልደ ቂርቆስ ዘመን የእሳቸው መምህር የኔታ ወልደ ጊዮርጊስ ያደረጉት ተመልክተን ዛሬ በቃ በግልጽ እንዳስቀመጡት እሳቸው በቃ ውር ወልደ ጊዮርጊስ ሳመመ በወረርሽኝ ተያዘ፣ እሱን ለብቻው አስቀመጡ። ወረርሽኙ ደግሞ ወደ ሌሎቹ ተማሪዎች እንደሄዱ ጉባኤ ቤታቸውን በተኑ፣ እሱ ማሳመም ያዙ። ያው አጋጣሚ ሆኖ ተጠቅቶ ስለነበር ሊተርፋቸው ራሳቸው እንኳን መርስዔ ኀዘን ወልደ ቂርቆስ ታመሙ በተስቡ። ነገር ግን የቅርብ ሰዎቻቸው እነ ዮፍታሔን ንጉሴን ጨምሮ ባደረጉላቸው እንክብካቤ እና ባደረጉላቸው እገዛን ሊተርፉት የቻለ ኢትዮጵያውያንም ልክ በአህዛብ ላይ የተመለከትናቸውን ጭካኔ ያሳዩ። ልክ እነሱ ምንድን የታመመውን ያስታምማሉ፣ የሞተውን ደግሞ በክብር ይቀብራሉ። ይሄን በኢትዮጵያ ታሪክ ውስጥ የተመለከትነው ነገር እኔ ባጭሩ ከነዚህ ታሪኮች የምንወስዳቸው እሴቶች ምንድን ናቸው ለዚህ ዘመን? ግን እሱን መሰረታዊ ጉዳይ ይሄን ሁሉ ታሪክ የተረክነው ታሪክ ለመተረክ ብለን አይደለም፣ የምንወስደው እሴት ስላለ እኔ አንድ አምስት ነገሮችን ልጥቀስ በዚህ ላይ። እኔ መጀመሪያው ከዛን ዘመን አጠቃላይ ከኢትዮጵያ ወረርሽኝ ታሪክ ውስጥም ሆነ ክርስትና የወረርሽኝ ታሪክ ውስጥ የምንወስድ ውስጥ የመጀመሪያው የሰውን ዘር ሸክም መሸከም ተመልከት፣ የሰውን ዘር ሸክም መሸከም ነው። አሁን አማኝና አማኝ አይደለም ማለት ኦርቶዶክስና ኦርቶዶክስ አይደለም ማለት የእኛ የክርስቲያኖች እሴት ክርስቶስም አብነቱን የተወልን ክርስቶስም ፈለግ አድርጎ ያሳየን የሰውን ዘር መሸከም መሸከም ነው ያለብን። ይሄን ነው የምናደርገው እንጂ በሌላው ሞት አንቀልድም።
ለሌላው ሞት ምክንያት አንሆንም እኛ ለሌላው ስቃይ ምክንያት አንሆንም ከቻል ሸክሙን ምን ሸክሙ ይሄ አንዱ ሁለተኛው ምህረት አድራጊነት ምህረት አድራጊነት ይሄ ምህረት አድራጊነት በዛ በ የወንጌል ትርጓሚያችን የሚምሩ ብፁዓን ናቸው የሚለውን ሲተረጉ ምህረትን በሶስት ይከፍለዋል ምህረት ስጋዊ ምህረት መንፈሳዊና ምህረት ነፍሳዊ ይለዋል ምህረት ስጋዊ የሚለው ምህረት ስጋዊ የሚባለው ይሄ ቀዶ ማልበስ ቆርሶ ማጉረስ የታመመን ሰው ማስታመም በድሎን የነበረን ሰው ይቅር ብለነው አስፈላጊውን ነገር ማድረግ ይሄ ምህረት ስጋዊ ነው የሚባለው ይሄን በታሪካችን ውስጥ አይተናል በክርስትና ታሪክ ተመልከተ ክርስቲያኖቹ ለአይሁድም ለአሕዛብም ሳይ በሃይማኖት መስሏቸው አይደለም በሃይማኖት አይመሳሰሉ ነገር ግን ሲራቡ አብልተዋቸዋል ሲጠሙ አጠጥተዋቸዋል ሲታመሙ አስታመሟቸዋል ያውም ደግሞ ተመልከት እያሳደዱ የሚገሏቸውን ነው እኮ ተመልከት አምልኳቸውን እንዳይፈጽሙ የማምለኪያ መካኖቻቸውን የሚያወድሙትን እንደበግ እየጎተቱ የሚያርዷቸውን አሕዛብና አይሁድን ምህረት አድርገውላቸው የገዛ ቤተሰቦቻቸው ሲጨክኑባቸው ራይን አድርገዋቸው ይሄ መጀመሪያው ምህረት ምህረት ስጋዊ ነው። ምህረት መንፈሳዊ የሚባለው ደግሞ አንድ ሰው ክፉ ምግባር ጠባይ ኖሮት ያን ክፉ ምግባር ጠባዩን እንዲተው ማድረግ ማለት ነው። ተመልከት ይሄ በክርስትና ታሪካችን ለምሳሌ አሁን በቁጵሪያኖስ ዘመንም በአውሳዊዮስ ዘመንም በዶናሲዮስ ዘመንም የነበሩ ክርስቲያኖች ህይወት ሊመታዩት ምልከት ብዙዎቹ በነገራችን አንዱ የክርስትና ቁጥር በጣም ጨምሯል በዛን ዘመን ለምን እንደ ጨምረው ሲባል ክርስቲያኖቹ ለአሕዛብ ባሳዩት ርራዬ ደግነት የተነሳ ራሳቸው ተመልከቱ ከክርስቲያኖቹ ደግነት ከክርስቲያኖቹ ፍቅር ከክርስቲያኖቹ ርራዬ ተነስተው የራሳቸውን ክፉ ምግባር ወቅሰውና ምን ብለው ብዙዎች ወደ ክርስትና ገቡ ነው የሚለው ስለዚህ ምህረት መንፈሳዊ የሚባለው ይሄ ነው። ሶስተኛው ምህረት ነፍሳዊ ነው። ምህረት ነፍሳዊ ይሄ ምህረት ነፍሳዊ አንድ ሰው በጎ ያልሆነ ሃይማኖት ይዞ ከሆነ ያን ሃይማኖቱ ትቶ ወደ በጎነት ሲቀየር ማለት ነው። ተመልከት እንግዲህ በክርስቲያኖቹ ተምሳሌታዊ አኗኗር በክርስቲያኖቹ የቅድስና አኗኗር በክርስቲያኖቹ በጎ አኗኗር የተነሳ አሕዛብና አይሁድ ተማርከው ወደ ክርስትና ገብተዋል። ይሄ ምህረት ነፍሳዊ ነው። ስለዚህ እኔ ምንድነው በዚህ በዘመነ ኮሮና ያሉትም ክርስቲያኖች ምህረት መንፈሳዊን ማድረግ አለባቸው ምህረት ስጋዊን ማድረግ አለባቸው ምህረት ነፍሳዊ ማድረግ ምንወስደው ሁለተኛው እሴት ይሄ ነው ብለን ሶስተኛው ተሻጋሪ ፍቅርና ርራሄ ነው። ቅዱስ ዶናሲዮስ አንባውንድድ ላቭ ይለዋል። በርቅ ተመልከት በዛን ዘመን የነበሩት የክርስቲያኖች ፍቅርና ራይ ለክርስቲያኖች ብቻ አይደለም ተመልከት በሃይማኖት ለማይዛመዷቸው በሃይማኖት ለማይመስሏቸው አሕዛብና አይሁድ የተደረገ ፍቅር ነው ተመልከት ይሄ ተሻጋሪ ነው ማለት ሚሻገር ነው ማለት እኔ በዚህ በዘመነ ኮሮና ያለንም ክርስቲያኖች ተሻጋሪ ፍቅርንና ራይን ነው ይዘን መገኘት ያለብን። ለአንድ ሰው በጎ ነገር ለማድረግ የተቸገረን ሰው ለመርዳት በዚህ በሽታ ይያዝም አይያዝም በሽታው ያመጣቸውን ችግሮች ከማለፍ አንጻር ተሻጋሪዎች በሃይማኖት ባይመስልም ምንረዳው በዘውግ በብሔር በቋንቋ ባይመስለንም የምንረዳው ተልከት በትውልድ በሰፈር የማይመስልም ቢሆን የምናግዘው ይሄ ግሌታችን ክርስቲያን አይደል ይሄ ነው ተሻጋሪ ፍቅርና አራይ። አራተኛው ጥባት ነው።
አይተ እንደሆነ በሶስቱም ዘመናት የነበሩት አህዛብ ከመፍራታቸው የተነሳ ተመልከት፣ ከበሽታው የተነሳ ከበሽታው ተላላፊነት የተነሳ ሰክተውና ፈርተው ውዶቻቸውን፣ ቤተሰቦቻቸውን፣ የቅርብ ሰዎቻቸውን ጥለው ሲሄዱ፣ ክርስቲያኖች ግን በሞት ላይ እየተረማመዱ ግን ሲያገዟቸው ነበር። ሰውን ከሚጎዳው ነገር ፍርሃት ነው፣ በጣም ፍርሃት። እኔ አንዱ ማስወገድ ካለብንም ትልቅ ፍርሃት ነው ማስወገድ ያለብን። ሰዎችን እንድንራራቸው አደርገንም በአግባቡ እንድናስብ አደርገንም እንድንጨካከል ነው የሚያደርገማት። ይሄ አሁን አንድ ሪፖርት አንብቤ ነበረ አሜሪካ ላይ፣ ይሄ ሰዎች በኮሮና ምክንያት ይሞታሉ። ሲሞቱ አንዳንድ ቤተሰብ መጥቶ አስክሬኑን ወስዶ ይቀብራል። አንዳንዱ ደግሞ ከመፍራቱ ከመስጋቱና ከዛም ባለፈ ደግሞ ትንሽ አሜሪካ ላይ ወደድ ይላል መሰለኝ እንትኑን የቀብር ስነስርዓቱን ኮስት ያደርጋል። ያን በመፍራት ሄደው የሞተ ዘመዳቸውን አይቀበሉም። እና ምን አድርገው ነው የሚያወጡት? ሐኪሞች አንክሌም ቦዲ ይሉታል። አንክሌም ቦዲ በቃ ቤተሰብ አለው፣ ተመልክ፣ ዘመድ አለው፣ ወገን አለው፣ ግን ይሁን አንክሌም እንዲሆናል። በቃ ክሌም እንዲሆነው ሰብአዊነት አንክሌም ደግሞ ይቀየራል። ጥባት ሲጠፋ ፍርሃት ሲነክስ እንደዛ ነው። ስለዚህ ኢትዮጵያ ውስጥም አንክሌም ቦዲዎች እንዳይበዙ ከተፈለገ ይህን የአባቶቻችንን የቀደምት ክርስቲያኖቻችንን ጥባቶች ማምጣት መቻል አለብን። አንዱ መውሰድ የሚገባን እሴት ይሄ ነው። አምስተኛው ታዳጊነት ነው። ሰዎች እንዳይሞቱ ሰዎች በእኛ ምክንያት እኛ በምናደርጋቸው መዝረክረኮች ከኛ የጥንቃቄ ጉድለቶች የሞት ምክንያት እንዳንሆን ጥንቃቄ ማድረግ አለብን። አሁን ብዙ ሰው ይቀልዳል። እኔ በጣም በጣም ማዝነውም ስለሆነ እኛ ንጽህናችንን የምንጠብቀው እኛ እጃችንን የምንታጠበው ለቅርብ ቤተሰቦቻችን ወይም ደግሞ ሰፋ ስናደርገው ለሃይማኖት ቤተሰቦቻችን ብቻ በማሰብ አይደለም። እኛ የምንራራቀው አሁንም ለሃይማኖት ቤተሰቦቻችን በማሰብ አይደለም። ተመልከት፣ እኛ ሲያስነጥሰን በክርናችን የምናስነጥሰው አሁንም ለእኛና ለቤተሰቦቻችን ወይም ደግሞ ለቅርብ ሰዎቻችን በማሰብም አይደለም። እንደ ግኖስቲካውያንም የመዳን መላ ሁሉ የሚገኘው ከእውቀት ብቻ ነው ብለንም ስለምናምን አይደለም። ወይም ደግሞ አንዳንዶቹ እንደሚገልጹትም ደግሞ መዳን ነቢየ እግዚአብሔር ዳዊት እንዳለው ማዳን የእግዚአብሔር ነው የሚለውን የነቢዩን መሪ ይዘን በእግዚአብሔር ፊት ማንባታችን፣ መጸለያችን፣ ምህላ መቆማችን ኋላ ቀር ስለሆንም አይደለም። ቅዱስ ቁጵሪያኖስና ቅዱስ ዶናሲዎስ በትምህርቶቻቸው ደጋግመው እንዳሉት የሰው ዘርን ሸክም የመሸከም ክርስቶሳዊ አብነትና ክርስቲያናዊ እሴቶች ስለሚያስገድዱ ይሄ ነው እንዴ። በጣም እኮ በጣም እኛ ሌላው እኮ ተመልከት፣ አይደለም በዚህ ደረጃ እኮ አይደለም ማድረግ እየቻልን ብቻ አይደለም። በቃ ማድረግ የማንችላቸው እንደው ኢትዮጵያ ውስጥ አያድርገውና የከፋ አሁን ከምናውቀው የከፋ ነገር ቢፈጠር ሙሉ ኃላፊነቱ የሚወድቀው አንዱ ኦርቶዶክሳውያን ለክርስቲያኖች ላይ ነው። በዛ በወንጌል ትርጓሚያችን ላይ የማን ነው የአንጢላሪዮስ ታሪክና የእሁ ቅዱስ ታሪክ እኮ የሚነግረን እሱ ነው። ሁለቱም ቅዱሳን ናቸው እነዚህ ቅዱሳን። እና ለደሆች የሚሰጡት አጡ። ያላቸውን ገንዘብ ሰጥተው በተለይ አንጢላሪዮስ የሚሰጠው አጣ። መጨረሻ ላይ
በቃ እኔ ምን ልሰጣችሁ የሚችለው ነገር የለኝም። ስለዚህ እኔን ሽጡኝና ራባችሁን አስታግሱ አሉ። ሸጡት። ሸጠው ራባቸውን አስታግሱ። ከቀደምት አባቶቻችን እኛ የተማርነው እኛ ኢትዮጵያ ስለሌላው መስዋዕትነት መክፈል እንጂ በሌላው መስዋዕትነት መኖር አይደለም። የሌላውን ሸክም መሸከም እንጂ በሌላው ሸክም በሌላው ችግር መነገድ አይደለም፣ መቆመር አይደለም፣ ገበያ መውጣት አይደለም። ዛሬ ብዙ ነጋዴዎች አሉ፣ ብዙ ሀብታሞች አሉ፣ ብዙ ባለስልጣናት አሉ፣ ብዙ ነገሮች አሉ። በተለይ ክርስቲያን የሆኑት ሁልጊዜ መስዋዕትነት ለመክፈል እንጂ መዘጋጀት የለበት እንዴት ነች ከዛች ከምትገኘው ነገር እንዴት ነው መቋደስ አለብኝ ብሎ መጨነቅ አይደለም። የሞት ነጋዴዎች አይደለንም እኛ። ክርስትናችን የነገረን ክርስትናችን ያስተማረን እሱ ስለሆነ እነዚህን እሴቶች በዚህ በዘመነ ኮሮና ያለንም ሰዎችም ክርስቲያኖች መተግበር አለብን ብዬ ማስብ ይህን ያስብ መደረግ አለበት ብዬ የማስበው እኔ ተቋማዊ አደረጃጀት ያለው ጠንካራ ምንድነው ስብስብ፣ ጠንካራ ማህበር፣ ጠንካራ ቡድን፣ ጠንካራ ተቋም መመስረት የሚያስፈልግ ይመስለኛል። ለተለያየ ጉዳይ አንደኛ ፈጥኖ ለመድረስ ለችግሮቹ ፈጣን አገልግሎት ለመስጠት አስፈላጊ የሆነውን አቅርቦት ለበሽተኛ የሚሆን ለሟች ለማድረስ የሞተውን ለመቅበር እግዚአብሔር ያምጣና ወደዛ ያድርሰንና የታመመውን በአግባቡ ሰብአዊ እና መንፈሳዊ አገልግሎት ለማበርከት የተቀናጀ ኃይል ያስፈልገናል። ያ የተቀናጀ ኃይል ጉልበት አለው። ያ የተቀናጀ ኃይል የተሻለ ገንዘብ አለው። ያ የተቀናጀ ኃይል የተሻለ ስልት ጥበብ አለው። ያ የተቀናጀ ኃይል የተሻለ ብዙ ቦታ የመድረስ አቅም አለው። በዚህ መሰረት መቀናጀት፣ መተባበር፣ መረዳዳት የግድ ያስፈልጋል። ሁለተኛ ይሄ ቅንጅት ተቋማዊ መልክም መያዝ አለበት ብዬ አስባለሁ። ተቋማዊ መልክ መያዝ አለበት ማለት ነው እንግዲህ አሁን ቅድም ስንጠቁም እንደነበረው ታሪኩን እንኳን ለማጥናት የተሰናሰለ የዳበረ የተሰነደ ዶክመንት የለንም። አሁን በቤተ ክርስቲያን ደረጃ እንዲህ አይነት ወረርሽኞች በሚመጡበት ጊዜ፣ ክፉ ነገሮች በሚመጡበት ጊዜ በቤተ ክርስቲያን ላይ ሊያደርስ የሚችለውን ወይም ያደረሰውን ተጽዕኖ በአግባቡ መተንተን መሰነድ እና ለቀጣዩ ትውልድ ማስቀመጥ አንድ ቁም ነገር ነው። ሁለተኛው ከዚህ ከፍ ያለ እንደገና የመከላከያ መንገዶችን ዴቨሎፕመንት መፍጠር እና ማስረጽም የሚጠበቅብን ይመስለኛል። ቤተ ክርስቲያን ለእኔ ለዚህ በሽታ ትክክለኛውን መፍትሄ የመስጠት ኃላፊነት ይኖራት ነበር ብዬ አስባለሁ። አንደኛ በስም ደረጃ ሲያዩት ቀላል ይመስላል። ወረርሽኝ ጀስት ኢንፍሉዌንዛ ወር ኤፒዴሚክ ምናምን ይሉታል። ቀለል ያለ ነገር እንደው ትልልቅ የሚባሉት ሐኪም ትንበሽ መድኃኒት ያልተገኘላቸው የሚባሉት እንደነ ካንሰር፣ ደም ግፊቱን በለው ምኑን ትልልቆቹ ጉዳዮች ምርምር እየተደረገባቸው ነው መድኃኒት ለማግኘት። ይሄኛው ቀለል ያለ ነው ይላሉ ሐኪሞቻችን ማለት ነው። አዘ ሴም ታይም ደግሞ ህዝብ እየጨረሰ ነው። ቀላል መስሎ ደግሞ ዓለምን እያንጫጫ ነው ያለው ትልልቆቹን ሳይንቲስቶች በደንብ የሰለጠኑትን። ለእኔ ለእንዲህ አይነቱ በሽታ ለትምህርትና ለተግሳጽ የመጣ ስለሚመስለኝ ፎርስ ወደኋላ ጥያቄ ካለ እንሄድበት ይሆናል። ግን ለትምህርትና ለተግሳጽ የመጣ ስለሚመስለኝ ያ ማለት በኃጢአታችን ነው የመጣ የሚል ጭፍን ድምዳሜ የለኝም። ማለት ኦፍኮርስ በኃጢአት ምክንያት ሊመጣ ይችላል፣ ግን በኃጢአታችን ምክንያት ብቻ ነው የሚል ግምት ስለሌለኝ ማለት እስካሁንም ድረስ በጽድቃችን
እንዳልቆየን ስለማውቀው ማለት ነውና ይልቁኑ መታበያችንን በካህሊነቱ ለሚባል ካህሊነቱን ለማሳወቅ ችሎታውን ለማሳወቅ የመጣ በሽታ ስለሆነ ሁሉን በገንዘባችን ሁሉን በእውቀታችን ተቆጣጥረነዋል፣ ተፈጥሮን በቁጥጥራችን ስራ ውለነዋል ሲል ስለነበረ የሰው ልጅ በተለይም ደግሞ ነጮቹ በጠቅላላ የሰው ልጅ ዞሮ ዞሮ ሲል ስለነበረ ቀለል ያለ ነገር አስነስቶ ይሄን እንኳ መቋቋም የምትችሉ ሰዎች አይደላችሁ፣ አቅመ ደካሞች ናችሁ ለማለት ያመጣው ስለሚመስለኝ ከእግዚአብሔር ጋር ያሉ አባቶች በቀደሙት ዘመናት የደጎሷቸውን መጽሐፍት በመመራመር እና ስለ ስነ ሕክምና ስለ ስነ መድኃኒት የተጻፉትን መጽሐፍት በመመራመር እና በውስጣቸው ያለውን የሕክምና የስነ መድኃኒት ጥበብ በማወቅ ያንን በማውጣት እና ለዚህ በሽታ መከላከያ ወይም የድህነት ምክንያት እንዲሆን በማድረግ ደረጃ ቤተ ክርስቲያን ትልቅ ሚና ትጫወት ነበረ ብዬ አስባለሁ። ምክንያቱም አንደኛ በጥናት ባናረጋግጠውም በዘልማድ የሚባለውም አንዳንዶቹም በተግባር የሚታየው አብዛኞቹ የአውሮፓውያን ሊቃውንት የእኛን የቀደሙ የብራና መጽሐፍት በመውሰድ ከዛ ላይ እውቀትን በመቅዳት በስነ ምህንድስናውም በስነ ሕክምናውም በስነ መድኃኒቱም በስነ ፈለኩም በተለያዩ የተፈጥሮ የሚሆን የማህበራዊ ሳይንስ ትምህርቶች ላይ ዘርፍ ትልልቅ ጥቅም አግኝተውበታል፣ እየተመራመሩበት ነው የሚባል ነገር ስላለ እነሱ በደረቁ እውቀት ብቻ ስለሚሄዱበት፣ እኛ ግን ያንን አባቶቻችን የጻፉት በጥበብ እግዚአብሔር በመንፈስ እግዚአብሔር ተመርተው ስለሆነ፣ ሁለተኛ አሁንም የእግዚአብሔርን ካህሊነት የእግዚአብሔርን አዳኝነት የእግዚአብሔርን መድኃኒትነት ከሱ በላይ መድኃኒት ከሱ በላይ ፈውስ ከሱ በላይ አዳኝ የለም፣ እሱ የፈቀዳቸው ደግሞ ከበሽታ እንድንባቸው ዘንድ ጥበቡን ገልጾልን የፈጠራቸው ያስጀመሩን ያስጀመረን የመከላከያ መንገዶች ስላሉ እነዛን በተሻለ ዘዴ ዶዙንም ሊሆን ይችላል ምኑንም ከሳይንሱ ጋር በማቀናጀት እግዚአብሔርን መሪ አድርገን አባቶቻችን ያስቀመጡልንን የስነ መድኃኒት መጽሐፍት በማንበብ የመከላከያ መንገድ መስራት ይጠበቅብን ነበረ ብዬ አስባለሁ። እና ቅንጅቱ ተቋማዊ አሰራሩ ወደዚህ ድረስ ሊሄድ ትልቅ የስነ ምንድነው ሕክምና የስነ መድኃኒት የምርምር ተቋም ሊኖራት ይገባ ነበር ቤተ ክርስቲያን። ምክንያቱም ምንጩ አለ እሷ ላይ። ስለዚህ በዛ ደረጃ ማሰልጠን፣ ማብቃት፣ መሞከር፣ ማሰራጨት የሚያስችል ተቋም ቢኖር በዛ ደረጃም ይህንን እንደ መልካም አጋጣሚ በመውሰድ ልትዘጋጅበት የሚገባ አይሆንምን የሚል ጥያቄ አለኝ። እና ከግለሰቦች ጥንቃቄ ጀምሮ ቤተ ክርስቲያን አሁን ከመንግስት ጋር እያደረገችው ያለውን የጥንቃቄ መንገዶች፣ ትምህርቶች ማስፋቱ ማሰራጨቱ እንዳለ ሆኖ ተቋማዊ የሆነ ደግሞ ሳይንሳዊ መልስ ሊገኝበት የሚችል የእግዚአብሔርን ፈቃድም ጭምር ያለበት ስለሆነ እሱንም በማድረግ ደረጃ ሚናዋ ልትወጣ ይገባል የሚል ሀሳብ ነው ያለኝ። በታሪክ በአዎንታዊም በአሉታዊም መንገድ የተቀመጡትን ነው እያነሳን ያለ ነው እና በተደራጀ መንገድ የሚቀመጡ አይቀመጡ ዞሮ ዞሮ ግን ታሪክ ሆነው ለትውልድ ተሻግረው ዛሬ አግኝተናቸዋል። በዚህ አጋጣሚ ማንሳት ችለናል እና በዚህ ሰዓት ደግሞ በጣም ለዓለማችን ስጋት ሆኖ ያለው ለሀገራችን በተለይ ደግሞ ቤተክርስቲያናችን ላይ የተለያዩ ውሳኔዎችን እንድትወስን እርምጃዎችን እንድትወስድ ያስገደደው የኮሮና ወረርሽኝ ነው እና እሱም እንግዲህ በቤተክርስቲያን ታሪክ ውስጥ በአሉታ ወይም በአዎንታ ወይም መንገድ የራሱን አሻራ አስቀምጦ እያለፈ ነው እና እንደው በተለይ አሁን ካለንበት ሁኔታ አንጻር ቤተክርስቲያኗ እየወሰደች ያለው እርምጃ እየወሰነች ያለችው ከዚህ በፊትም የተወሰኑት ውሳኔዎች በታሪክ ውስጥ ተወቃሽም እንዳያደርግ ደግሞ በዛ ልክ ደግሞ የምትመሰገንም በዚህ ጊዜ በመልካምነት መነሳት የምትችልም ሊያደርጋት የሚችል ስራ መሰራት አለበት ብዬ አስባለሁ እና እዚህ ላይ ሀሳብ ጨምራችሁበት እንጨርሳለን ማለት ነው። እኔ እንግዲህ እዚህ ላይ ልክ ነው፣ ይሄ ኮሮና በሽታ በዓለማችን ላይ ከተከሰተ በኋላ እንግዲህ በወሬም ደረጃ ሲሰማ ነበረ ስናነብ ነበረ
በኋላ ወደ ኢትዮጵያ ከተገኘ በኋላ የመንግስት አስቸኳይ እርምጃ ወስዶ አካላዊ ርቀት እንዲፈጠር ማለት ሰዎች በተፋፈገ መንገድ እንዳይገናኙ ንጽህናቸውን እንዲጠብቁ ከዛ ባሻገር ደግሞ ድሆቹ የዕለት ጉርስ የዓመት ልብስ የሌላቸው ደግሞ እንዲታሰቡ አቅጣጫም ሲሰጥ ስለነበረ እነዚህ አካላዊ ቅርርብ ከሚፈጠርባቸው አውዶች ደግሞ ዋነኛዋ ቤተ ክርስቲያን ስለሆነች ከቤተ ክርስቲያን ጋር አብሮ መስራት ስለነበረበት መንግስት ከቤተ ክርስቲያን አባቶች ጋርም ተማክረው ነው ይህን ውሳኔ የወሰኑት። በዚህም አማካኝነት ቤተ ክርስቲያን ለጊዜውም ቢሆን ከጥቂት አገልጋዮቿ በስተቀር ተዘግታለች። ስለዚህ ምዕመናን በቤታቸው ሆነው አንደኛ በሚዲያ በኤሌክትሮኒክስ ሚዲያ አማካኝነት በሚተላለፍላቸው ከማዕከላዊ ቦታ በሚተላለፍላቸው የጸሎትና የምህላ እንዲሁም የቅዳሴ ምስጋና ስነስርዓት አብረው እንዲሳተፉ ሁኔታዎች ተመቻችተዋል። ከጥቂት አገልጋዮች በስተቀር ሁሉም በየቤቱ ሆኖ ጸሎቱን፣ ምህላውን፣ ምስጋናውን የሚያደርግበት ስርዓት ተፈጥሯል። ይሄ ማድረጓ ቤተ ክርስቲያን ለእኔ ትልቅ ጥቅም ነው ብዬ ነው የማስበው። አንደኛ አብዛኛው ይሄ በሽታ ቢገባና ቢሰራፋ አብዛኛው የሀገሪቱ ክፍል ኦርቶዶክሳዊ በመሆኑ የሚያልቀው እሱ ነው። በብዛት የመሰብሰብ ባህልም ያለበት የኛ ነው። የትም እግዚአብሔር ያቅልልን እንጂ አሁንም ቢሆን በዚህ ደረጃም ታውጆ እዚቹ አዲስ አበባና ጥቂት ቦታዎች ላይ ነው እንጂ ሌላው ቦታ ላይ ይሄ እየተተገበረ አይደለም። ማህበሩ፣ ሰንበቴው፣ ተስካሩ፣ ፍታም ምኑ፣ ጽዋ መርሃ ግብሩ በየጊዜው በየዕለቱ የሰዎች ስብስብ የሚታይበት አውድ ማለት የቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት በየትኛውም ቦታ ላይ። ስለዚህ በመሰብሰብና ከአንዱ ወደ አንዱ በእጅ ንክኪም በልብስ ንክኪም በትንፋሽም የሚተላለፍ በሽታ በመጣበት ጊዜ ምዕመኖቹ እንዳያልቁ ጥንቃቄ እንዲደረግ ይሄ አዋጅ መታወጁና ቤተክርስቲያን ይህን መቀበሏ ለእኔ ትልቅ ንቃት ነው ብዬ ነው የማስበው። ወንጌልም እንደሚለው ሁላችሁም እንደምታውቁት ተዘጋጅታችሁ ኑሩ ነው የተባለው። ተዘጋጅታችሁ ኑሩ፣ ዝግጅት ያስፈልጋል ሁልጊዜም ቢሆን። ይህንን እንደ አለማመንና ለመንግስት ወይም ለፖለቲካ ኃላፊዎች እንደ መታዘዝ አድርጎ የሚቆጥሩ ሰዎች ለእኔ ቂልነት ነው ብዬ ነው የማስበው። በሽታ ቢመጣ የሚጨርሳቸው የእኛ ምዕመናን ነው። ፕላስ ከዚህም ባሻገር የቤተ ክርስቲያን መምህራን በአብዛኛው አረጋውያን ናቸው፣ በአብዛኛው አቅመ ደካሞች ናቸው። በአካል ጥንካሬ በእርግጥ ቅድም እንደተባለው የመንፈስ ጥንካሬ ይበልጣል፣ ከአካል ጥንካሬ ግን አረጋውያን በመሆናቸው የአቅመ ደካሞች በመሆናቸው ብዙ ጉዳት ሊያመጣ የሚችለው በቤተ ክርስቲያን አባቶቻችን ላይ ነው፣ በቤተ ክርስቲያን እናቶቻችን ላይ ነው፣ በመነኮሳቱ ላይ ነው። ስለዚህ ይሄንን ብዙ ችግር ሊመጣበት የሚችለው ተቋም አስቀድሞ ይህንን ተግባራዊ ማድረጉ ነውር አይደለም። እንደው የተለየን ጻድቃነን ካላልን በስተቀር በኢጣሊያ፣ በአሜሪካ፣ በተለይ በኢጣሊያ ያየነው በቤተ ክርስቲያኒቱም ጭምር በእምነት ብንለያይም በቤተ ክርስቲያኒቱ ውስጥ የደረሰው ኪሳራ ከባድ ነው፣ እልቂት ከባድ ነው። ስለዚህ ያ እንዳይመጣ አስቀድሞ ይህንን መተግበሩ ለእኔ በጣም ጥሩ ነው። ቤተ ክርስቲያን በሁሉም ጉዳይ ላይ መሪ ሆና መታየት አለባት፣ አርአያ ሆና መታየት አለባት። ለህብረተሰቡ ህይወት የምትጨነቅ የምትሳሳ መሆኗን በተግባር ማሳየት አለባት እንጂ አካኪ ዘራፍ እኔ የራሴን መንገድ አውቃለሁ ይህንን አልከተልም በዚህ መንገድ እሄዳለሁ ማለት ያለባት አይመስለኝም። ከዓለም የተለየች ስላልሆን በዓለም ላይ በመርከቡ ላይ የተሳፈርን ስለሆን ማለት ነው። ግን እዚህ ላይ እንደው ትንሽ ልጠቁመው የምችለው ቅር የሚለኝ ነገር ምንድን ነው? አፈጻጸሙ ነው። አፈጻጸሙ ላይ አንደኛ መጀመሪያም በግልጽ በዝርዝር ለምዕመኑ በሚደርስ ደረጃ ተተብሎ ሊሆን ይችላል፣ ግን ምዕመኑ በአግባቡ ሊረዳው በሚችል ደረጃ ቤተ ክርስቲያን በሮቿ ሲዘጉ አብዛኛው ህዝበ ክርስቲያኑ በቤት ሆኖ ጸሎቱን፣ ምህላውን፣ ምስጋናውን ከማቅረቡ ባሻገር ሲሞት በፍትሐት ጊዜ፣ በክርስትና ጊዜ፣ በቅዱስ ቁርባን ጊዜ
ምን መደረግ አለባቸው ምን መሆን አለባቸው የሚለው በአብዛኛው ለህዝብ የደረሰ አይመስልም። በኋላ የተወሰናል አስታውሳለሁ፣ ግን በአግባቡ ለህዝቡ የተሰራጨ አይመስልም። አንድ አፈጻጸሙ ከዚህ የከፋ የሚሆነው ይሄ የመንግስት ኃይሎች ወይም ወታደሮቹ አብዛኛው ጡንቻቸውን ቤተክርስቲያን ላይ ያሳረፉ ይመስላሉ። ይሄ በጣም አንዳንድ ጊዜ እንትንም የለው። እዚህ ቤተክርስቲያን በር ላይ መዓት መከላከያ ወይም የወታደር ፖሊስ አለ፣ ከጀርባቸው ላይ ደግሞ እዛ መዓት ህዝብ የሚተራመስ ገበያ ላይ አለ። ያ ዝም ብሎ እንዳለ ማንም ያን ጉዳይ የሚለው የለም። እዚህ መዓት ወታደር ቤተክርስቲያን ውስጥ ይጠብቃል እና ኮሮናው ራሱ ቫይረሱ እዛ ቤተክርስቲያን ውስጥ ያለ እስኪመስል ድረስ ወደዛ የሚሄድ ሰው ያንን የሚጠብቁ እስኪመስል ድረስ አንዳንድ ጊዜ ግራ የሚያጋባ ነገር አለ ይመስለኛል። በዚህ ሰበብ እንዲያው ከቤተ ክርስቲያን ሰው እንዲርቅ ከልብ የመፈለግ የመሻት ሰይጣናዊ መንፈስ ያለባቸው ጥቂት አካላት ይኖራሉ ብዬ አስባለሁ በዚህ በኩል። ከዛ ባሻገር ግን እንደ ተቋም ቤተ ክርስቲያኒቱ የወሰደችው እርምጃ እና የምታደርገው የመከላከል እርምጃም እኔ ለእኔ ይበል የሚያሰኝ ነው። መንግስትም ይህንን ለማካካስ አስቀድሞ ጥቂት ማስታወቂያ ወይም እንዲያው ለቤተ ክርስቲያን የሚጠቅም በዓል ወይም ሰላማዊ ሰልፍ ሊሆን ይችላል ለማስተላለፍ ፈቃደኛ ያልነበሩ ጣቢያዎች፣ ብዙ የመንግስት ጣቢያዎች የቤተ ክርስቲያንን ድምፅ ለማሰማት ፈቃደኛ በመሆናቸውም ይህንንም ልናበረታታ ልናመሰግን ይገባል። በጥሩ ሁኔታ ቤተ ክርስቲያን ክርስቶስን የማትሰብክ የሚመስላቸው ቤተ ክርስቲያን ምን እንደምታደርግ ምንም እውቅናው የሌላቸው ሰዎች ምን አይነት ስርዓተ ሃይማኖት፣ ምን አይነት ቀኖና በአግባቡ በዝርዝርም ባይሆን እንደ መስኮት ብልጭታ ቤተ ክርስቲያን ያላትን ሀብት የዜማውን፣ የትምህርቱን፣ የስርዓተ አምልኮውን መልክ ያሳየችበት አጋጣሚ ስለሆነ እንደ በጎ አጋጣሚ የምናየው ነው። በዚህም መንግስት የመገናኛ ብዙሃኑን ማመስገን የሚገባ ይመስለኛል። ስለዚህ በታሪክ ውስጥ በመልካምነት ተመዝግቦ ለትውልድ የሚያልፍ ነገር አለ። በዛ ልክ ደግሞ በመጠኑም ቢሆን ተወቃሽ ሊያደርግ የሚችል ነገር እንዳይኖር ጥንቃቄ ማድረግ አለብን ነው። የሚጨምር ሀሳብ አለ? አጭር ነገር ነው። ኮሮና አይደለም በቤተክርስቲያን ታሪክ በዓለም ታሪክ ዘመን መክፈያ ሆኗል። አሁን የዘመን መክፈያ ሆኖ ነው። ከዚህ በኋላ ቅድመ ኮሮናና ድህረ ኮሮና ብለን ነው የምንከፍለው። ከዚህ በኋላ አኗኗራችን በራሱ ማለት ነው። ስለዚህ ሳንወድ በግድ አይደለም የቤተክርስቲያን ታሪክ አካል የዓለም ታሪክ አካል ሆኗል። በሽታው በራሱ ማለት ነው እና የፈጠራቸው ነገሮች ማለት ነው። ከዚህ ውስጥ ግን እኔ በጣም ዶክተር ዮሐንስ ቅድም ያነሳው ጨረፍታ የነካው ነገር አለ። እኔ ይሄ ኮሮና ለቁንጥጫም ይምጣ ለተግዛዝም ይምጣ ግን አንድ ነገር ግን መቀበል መቻል አለብን። ለምንድን ነው ቤተክርስቲያን የተዘጋብን ብለን ስናስብ ምን ነበር ስናደርግ ነበር? ቸርነቱ እስከ ዛሬ ጠብቆና ነው ሆናል ማለት ነው። ቤተ መቅደሱ ላይ ቀለድንበት፣ ቅዳሴው ላይ ቀለድንበት፣ ማህሌቱ ላይ ቀለድንበት፣ አውደ ምሕረቱ ላይ ቀለድንበት። ስለዚህ እኔ ቀላጆችም ቀላጆቹ እኛ ቅድም ዶክተር ዮሐንስ ወደ ልባችን እንድንመለስ ቆም ብለን እንድናየው አሁን እኮ ይናፍቃል። የቀለድንበት ቅዳሴ አሁን እየናፈቀን ነው። የቀለድንበት ማህሌት አሁን እየናፈቀን ነው። የቀለድንበት አውደ ምሕረት እየናፈቀን ነው። ይሄ ብቻ አይደለም። ድሆች ከመቀነታቸው ፈተው ሙዳየ ምጽዋቱን ይሞሉታል። ሙዳየ ምጽዋቱ ላይ የተሰበሰበውን ግን እነማን ሲዘርፉት እንደነበረም እናስታውሰው ነው። እነሱ ሙዳየ ምጽዋቱ ይናፍቃቸዋል። አሁን ህዝብ ካሌ ሊሸጥ አይችልም።
ማይናፍቀው የለም። ምእመን ለምን ተሰበሰበ? የምእመን መሰብሰብ የሚጨንቀው ሰባኪ የሚጨንቀው አባት በስቶ ነበር። አሁን የምእመን ያለ መስቀል ለማሳለም እንዴት ነበር ስናደርግ ነበር? እንዴ ሲበዙብን ራሱ ምን ነበር የምናደርገው ነበር? ከበሩ ቆርቆ ምናምን ነበር የሚከነው ነበር። አሁን የሰው ያለን እኔ በቀለድንባቸውና ባጠፋናቸው ጥፋቶች ልክ ነው የተቀጣ ነው ብለን ተጸጽተን ያላለ መንገድ ለንስሐ አድርግልን ማለት ነው። ይሄን ሰዓት የቤተሰብን ታሪክ እናሳምራለን። ኮሮና የሚባል በሽታ መጥቶ እንዲህ ያድርጎብን እንዲፈጽሙልን እኛ ደግሞ ንስሐ ገብተን ተጸጽተን እንዲያደርገን ተቀይረን እንዲያደርገን ብለን የቤተሰብን ታሪክ ማስተካከል ይቻላል። እኔ አሁን የቤተሰብን ታሪክ አንዱ የምናስተካክለው በዚህ መንገድ ነው። ጥፋት ሆኖ ብቻ እንዳያልፍ፣ በደል ብቻ ሆኖ እንዳያልፍ። ደግሞ በሌላ ቨርሽን ደግሞ አይ እኮ ሰው አባቶችም ምእመናንም ተጸጽተው አዝነው ንስሐም የገቡበት የታሪክ ዘመን ነው ተብሎ የሚጠቀስ ታሪክ እንዲኖር መስራት መቻል አለብን። እኔ ነው እግዚአብሔር ይስጥልኝ። እንግዲህ ከወረርሽኝ ጋር ተያይዞ በተለይ በቤተ ክርስቲያን ታሪክ ውስጥ ቅዱስ ዲዮናሲዮስ በተደጋጋሚ በዘመኑ የነበረውን ሁኔታ ትዝብቱን አስቀምጦ ነበረ እና ደግሜ እንደው ለመርሃ ግብራችን ፍጻሜ ባረገው ደስ ይለኛል። የእስክንድሪያ ሊቀ ጳጳስ የነበሩት ቅዱስ ዲዮናሲዮስ በዘመናቸው በነበረው ወረርሽኝ በሕዝቡ ላይ ይታዩ የነበሩ መልካምና መጥፎ ተግባራት መታዘባቸውን እንደሚከተለው ገልጸው ነበር። በዘመኑ የነበሩት አሕዛብ ለወረርሽኙ የሰጡት ምላሽ ራስን ብቻ መከላከል፣ ራስን ብቻ መጠበቅና በየትኛውም መንገድ በሽተኞችን በማስወገድ ነበር። ራስን ከወረርሽኝ ጥቃት ማዳን፣ ለወረርሽኙ ተጠቂዎች ተገቢውን እንክብካቤ በመንፈግ በሲቃይ እንዲሞቱ በጎዳና መጣል ነበር። በዘመኑ የነበሩት ክርስቲያኖች ግን ለወረርሽኙ የሰጡት ምላሽ የዚህ ተቃራኒ ነበር። ክርስቲያኖቹ ክርስቶስን መስለው ለመኖር የሚጋደሉ፣ ሕሙማንን ያለ አድሎና ማግለል መንከባከብ ክርስቲያናዊ ግዴታቸው መሆኑን ይረዱ፣ ተአምኗቸውም በእግዚአብሔር ላይ የጸናና ከሞት በኋላ ሕይወት እንዳለ ያምኑ ስለነበረ ራስን በበሽታ በመከላከልና በመጠበቅ ሽፋን በሃይማኖት ቤተሰቦቻቸው ለሚሆኑ ይቅርና በሃይማኖት በማይመስሏቸው ላይ አንዳች ጭካኔ አያሳዩም ነበር በማለት የወቅቱን ክርስቲያኖች ገልጿቸው ነበር። ተመልካቾቻችን፣ በሁለት ክፍል ወደ እናንተ ሲደርስ የነበረው የቤተ ክርስቲያን ታሪክ መርሃ ግብራችን በዚሁ አበቃም። ቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ ቸርን ሰንብት።